የኦርቶዶክሳዊ ትውፊት መገኛ የመልካም ወጣት መገለጫ ግቢ ጉባኤም ዘር ቀለም ያልበታተነው የልዩነት ደዌ ያላጠቃው የፍቅር የአንድነት የሃይማኖት መገኛ ነው። ዘመናዊ ትምህርት የደፈጠጣቸውን የኢትዮጵያዊነት እሴቶች ኮትኩቶ በማሳደግ 3 አስርት ዓመታትን ተሻግሯል። በዚህም ተግባሩ ሀገር ምግባር አልባ ትውልድ እንዳይኖራት በሚሊዮን የሚቆጠሩ ወጣቶችን በስነ ምግባር ቀርጾ በማውጣት የተጋመድንበትን የኢትዮጵያዊነት እሴት እንዳይቆረጥ በእውቀትና በምግባር አስተሳስሮ ይዟል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? የግቢ ጉባኤ በሰንበት ትምህርት ቤቶች አምራችን ነው። በዛሬው ዝግጅታችን በ2015 ዓመተ ምህረት ወደ ከፍተኛ የትምህርት ተቋማት ተማሪዎች እየገቡ መሆናቸውን ተከትሎ አዲስ አበባ ዩኒቨርሲቲ በ3ቱ ካምፓሶች ተመድበው ለመጡ ተማሪዎች የተደረገውን የእንኳን መጣችሁ የተመለከተ ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩ። ከቤተሰብና ከአካባቢያቸው ለትምህርት ርቀው የሚሄዱ ተማሪዎች በዓለም ወጥመድ እንዳይጠለፉ የግቢ ጉባኤ አገልግሎት በርካታ ኦርቶዶክሳውያን ወጣቶችን ከእሳት ውስጥ ነጥቆ እያወጣቸው ይገኛል። ይህም በመሆኑ ለዘንድሮ የትምህርት ዘመን ወደ ግቢ ጉባኤ ለተቀላቀሉ ተማሪዎች ህብረታቸውን የሚያጸኑበት ስነ ምግባር የሚቀስሙበትን መርሃ ግብራት በማዘጋጀት በፍቅር ተቀብሏቸዋል። ከአርሲ ወረዳ ነው የመጣሁት። ስሜ ሱራፌል አበበ ይባላለሁ። አካባቢው ስም የመጣሁበት ሳጉሬ ይባላል። ከአሰላ ራቅ ብላ የምትገኝ አካባቢ ነች፣ ትንሽ 25 ኪሎ ሜትር። በእውነቱ በጣም እንደዚህ አልጠበቅኩም ነበረ። ጥሪው ሲቀርብልኝ እኔ እንደዚህ አልመሰለኝም፣ ትምህርት የሚሰጥ ምናምን ብቻ ነበር የመሰለኝ። የዚህ ያለው ስነ ስርዓታቸው፣ ሁሉ ነገራቸው፣ መስተንግዷቸው በእውነት ክርስቲያናዊ የሚያስብል ነው እና እኔ ራሱ በጣም እንደዚህ አልጠበቅኩም እና በጣም ደስ የሚል ነው። እንግዲህ ሌሎች ተማሪዎችም ይኖራሉ እንደዚህ ሳይመስላቸው ቀርቶ የቀሩ አሉ እና በእውነት እዚህ መጥተው ሀሳባቸውን የሚቀይሩ ይመስለኛል እና በዚህ የሚቀሩ ስለሚመስለኝ በዚህ አጋጣሚ ይህንን መልእክት የሚያዩ ተማሪዎች ካሉ እዚህ መጥተው ቢያንስ ለጉብኝት እንኳን አንዴ ቢመጡ እላለሁ። ስሜን አትሌት አሰፋ ይባላል። ከጅማ ከተማ ነው የመጣሁት። እንደ ጠበቅ ነው አይደለም፣ ይለያል። ደስ የሚል ነገር ነው። በእርግጥ መጀመሪያ እዚህ ስንመጣ ሁላችንም የመጡም የቀሩም አሉ። ስንመጣ ካርድ ስለሰጠን በተደጋጋሚ 3-4 ጊዜ ነው እንዳንቀር ተደውሎም በአካል መጥተውም እንድንሳተፍ የጠሩም ማለት ነው። በቃ ኑ ስላሉን እንምጣ ወይም ምናምን ብለው የመጡ አሉ፣ ወይም ደግሞ ስላልፈለጉት የቀሩም አሉ፣ ዝም ብለው ማለት ነው። ይህን አልጠበቅንም ሁላችንም እና ስንመጣ ደንግጠናል። ያው የእግር መታጠቡን ማለት ይለያል። ቤተክርስቲያን በመጀመሪያ ያው መሰረቷ ክርስቶስ ነው። ክርስቶስ ደግሞ ሲመጣ እዚህ ወደ ምድር ሲመጣ ፍቅሩ ነው ቤተክርስቲያን ያጸናት ለዘላለም እስከ የሚያቆያት ማለት ነው። እና ያ ፍቅር ነው አንድ ክርስቲያን ወደ ቤተክርስቲያን እንዲማረክ ሊያደርገው የሚችለው። ስለዚህ እዚህ ጋር ያየ ነው ገና ስንመጣ የተደረገልን አቀባበል ከየትም የምንጫ አለን ቤተክርስቲያን እንድታቀርብልን የምታስገድደን የፍቅር ስሜት ስለሆነ ያ ስሜት ደግሞ ከእናንተ ጋር ጸንተን እንድንቆይ ሊያደርግን የሚችል ነው። በጣም የሚለይ ነገር ነው። እኔ በበኩሌ ደስ ብሎኛል በጣም። ስሜ ፍራዋላ አያና ይባላል። ከጅማ ነው የመጣሁት። በእውነት እኛ እንዲህ በጣም ነው የደነገጥ ነው። በወሬ ደረጃ ሰምቼ ነበረ ስለ ግቢ ጉባኤ ግባ ተብዬም ተመክሬ ነበር፣ ግን እኛ እንደዚህ ይሆናል ብለን ደግሞ አልጠበቅንም። በጣም ደንግጠን ሁላ ልንመለስ ነበረ እዛ ጋ ማለት ነው። እኛ እንደዚህ አይነት ክብር ምን ሰርተን እንደሚሰጠን አላቅም። ብቻ በጣም በክብር ነው። ሰው እንኳን በሃይማኖት ውስጥ ያለ ይቅርና የውጭ እንኳን የሚመልስ ነው የተደረገው ማለት ነው። እኛ በጣም ነው የደነገጥ ነው እውነት ለመናገር ማለት ነው። ያው በመጀመሪያ ደረጃ የመጣንበት አላማ ትምህርት ነው፣ እዚህ ግቢ ለመማር ነው። ግን ቤተ ክርስቲያን ምንም የትም ብንሄድ ልትቀር የምትችል ነገር አለችም። ደግሞም ቤተ ክርስቲያንን ጎን ለጎን ማካሄድ እንትን ጊዜ የሚገልል ወይም ደግሞ ጊዜን እንትን የሚል ነገር የሚያባክን ነገር አይደለም በፍጹም። ጊዜ የሚሰጠው የሁሉ ነገር ፈጣሪ እግዚአብሔር ከሆነ ድረስ የጊዜን ፈጣሪ እግዚአብሔር ነው። ስለዚህ
እኛ ጊዜያችንን ይሻማ ብላል ብልና ማለት ያ ሐሳብ ራሱ ሊኖርን አይገባም ምክንያቱም ጎን ለጎን የቤተክርስቲያን ነገር ማካሄድ ጊዜያችንን ሊባርክልን ነው የሚችለው ሊያሳፋልን ነው የሚችለው እንደውም ጣባብ ሊሆናል ብለን እናስበውን ጊዜ ከበፊቱ በተለየ ያሳፋዋል ይባርክልናል ትምርታችንንም ከፍትልናል ስለዚህ አንድ ማለት የምችለው ነገር ያው ተማሪዎች አብዛኛውን ጊዜ ከምንም አይነት ሚቀርበት ምክንያት ከቤተክርስቲያን የሚርቁበት ምክንያት በደለኛ ነኝ ምን ኃጢያተኛ ነኝ ይላሉ ስለሆነ ምንም ቢሆን ሁላችንም ንጹህ ማንንም ሰው ፐርፌክት የሚባል ሰው የለምና እዚ መተን ፈጣሪም ያው ይቀር ባይነውና እዚ መተን ያው ንሳችንን እንትን ይያን ከቤተክርስቲያን ባንርቅ ልቦናችንም ይቀናል እና ፈጣሪም ይቀርናል ስለዚህ ማለት የምችለው አንድ ነገር ቢኖር ያው እዚ መተው ከጓደኞቻቸው የሚተዋወቁም ቢሉ የነበራቸው መጥፎ አመል ካለሱም ይስተካከላል የሰነ ምግባርም ቢሆን አዳዲስ ጓደኞችም ሊተዋወቁ ይችላሉ ለምድ ለውጥም ሊኖር ስለሚችል በዚህ አጋጣሚ ትምርት ብቻ ነው ብሎ ሰው ማሰብ ያኖርበትም የብዙ ነገሮችን የማህበራዊ ነገሮችን ማጎልበት ስለሚችሉ በዚህ አጋጣሚ ብዙ ድሎች ሊኖሩ ይችላሉና አዳዲስ ታውቆች መታወቅ ይኖራል እንደ ትምርት ብቻ አይደለም መታየት ያለበት ነው ማለት ያለብኝ ማለት የምችለው ነገር ስለዚህ አጋጣሚው ለብዙ ነገሮችም ክፍት መሆን ስለሚችል በእኛ አጋጣሚ ተጠቅመው ተማሪዎች መጠቀም ይችላሉ ለተለያየ ነገር ከትምርት ጉዳይም ከተላላቆቻቸው መማር ይችላሉ እና የለምድ ለውጥ ኖር ስለሚችል ይሄን አጋጣሚ ተጠቅመውበት ነው ማለት የምችለው በርግጥ ከዓለማዊን ለዚህ ዓለም ጊዜ ብቻ ነው ለዚች አላፊ ጊዜ ስለሆነ የተወሰነ ነው ግን እኛ እንደውም ትኩረት ሰጥቼ ምን ተናላልኩትም ጊዜ ያን ያህል አልሰጠውም አቁል ለመናገር ያህል ለመንፈሳዊ ህይወቴ ወደፊት እንደው ከነፍሴ ካረ እኔ ካረፍኩ በኋላ ለሚቀጥለው ህይወቴ ለዘላለም ህይወት አልሰረው ይሄ ደግሞ በጣም ይረዳኛል ብዬ አስባለሁ ግቢ ጉባኤ ብዙ ሰዎችን የቀየረ ነው በብዛትም እንደሰማሁት እዚ ላይ በጣም እኔ ለራሱ እንደነዚህ ባገለግል ብዬ መኛለሁ ከእንትን ለትምርታችን ይረዳን ይረዳናል ብቻ ብለን ሳይሆን ለቤተክርስቲያንም እንደምናስፈልግ ተረርተን ቤተክርስቲያን ምክንያቱም አገልግሎት ፈልጋለች በብዙ መልኩ ማለት ነው በብዙ ሰፊ ነው እንትሯ ስለዚህ በአንዱ ነገር በዚህ ተሳትፈን ለማገልገል ለማገዝ እኔ እቀዳለሁ በበኩሌ ሌሎችም ሊኖራቸው አሪፍ ነው ብዬ አስባለሁ ምክንያቱም ይሄ የግዴታ ነገር ነው ትንሽ ነገር ነው ለቤተክርስቲያን እናረጋግላት ምክንያቱም ክርስቶስ ሲፈጥራት ሲሰራት ቤተክርስቲያንን ሞቶላት ነው እኛ ተመረን እናስቀጥል ማለት ቀላል ነገር ነው ስለዚህ እንደ ወዴታ ሳይሆን እንደ ግዴታ ብናደርገው ደስ ይለኛል ሁላችንም አመሰግናለሁ በጣም እኔ በእውነቱ ቤተክርስቲያን ለመቅረት በቃ ምክንያት እንትም መደርደር አያስፈልግም ዓለማዊ ዘላለማዊ ህይወት እስከሆነ ድረስ ዓለማዊ የተወሰነ ጊዜ የሚያልፍ ነገር ነው ዝም ብለን ይሄን ህይወት የጎደለ ህይወት ሙልቶ ለማለፍ ብቻ ነው ግን ዘላለማዊው ማሰብ ያኔ ይህ ለምሳሌ አሁን ግቢ ጉባኤ ላይ በብዛት እንደው ትምርት ለራሱ በዚህ አይነት እንኳን በእንትን ደረጃ እንደዚህ ከሆነ በትምርት ደረጃ ደግሞ ማሰብ ለራሱ በጣም እንትን ነው በጣም የህይወትን እንትን ያደርጋልና በቃ ምክንያት አያስፈልግም ብዬ ነው ማስበው ምንም በቃ ዘላለማዊ ህይወታችን እስከሆነ ድረስ በቃ ምንም እንኳን ሞት እንኳን በሽታ እንኳን ቢሆን ሊያስቀረን አይገባም ብዬ ነው ማስበው ሳብ በሉስኪ ምን ማለት ነው ሰው ለሰው ሰውነቱ ካፈር መስማማቱ የሸክላ ብርታቱ እሳት ነው ጉልበቱ ውሃም ደም ግባቱ ነበር መዳኒቱ ታዲያ ምን ያደርጋል ከነፋስ ተዋዶ እድሜውን ጠቅልሎ ይወጣል ለሞቱ ለሰው ሰውነቱ ከሳት ነው ስሪቱ ያገኘውን ሁሉ ለብልቦ የበላ በደሉ በዛና በመድር ሁሉ ሞላ ምድር ሊያጠፋት እግዚአብሔር ቢገለጥ በሰው ተቆጥቶ ከአልፍ አላፋት ሰው ኖህን ተመልክቶ 120 አመታት ከቁጣው ዘገየ ላንዱ ኖህ ራርቶ ሰው በሰውነቱ እሳት በርትቶበት 120 አመታት በኃጢያት ይባላል ለኃጢያት ይበላል ኖህ ግን በጽናቱ መርከቡን ይሰራል ውሃ ለጥፋቱ ከሳት ይበረታል የታላቁን ቀላይ ምንጮች ያፈነዳል የሰማይ መስኮት እርኩሰት ያጸዳል ኖህና መርከቡን ከምድር ለይቶ ከፍ ከፍ ያደርጋል ኖህም ከእግዚአብሔር ጋር ቃል ኪዳን ገባና ሰማይ ተጋረደ በቀስተ ደመና ታዲያ በዚህ ዘመን በዘመን ላይ አድሮ እየዘመነ በዚህ ጠባብ ትውልድ የሄኖክ ቃል ኪዳን ቀለም ብቻ ሆነ
باباتو تغارلو لجو يافره ماننتون غرلو تاريخون كبره كاسه تغابتو كتاكولا غار واله يورق قلمون برانون فكو ترت ترت عليه كبار دار هونو صنتو ما ابلو كاستدمناون اشاغرو يايو يلام برتالو يلام برت كمرابو عالم بمينفسو نفاس لقرو لبردو كزياج كنو مركب فلت يفلتو لترت مرمكي اسات انددو اسات انددو ينددال لساتو غزي يقطره ينغدال ليليتو يتقورو سماي دمنا يازله مبرق نغور غادو بحارون كفله ياسغمغم زناب ورده ማዕበሉ አይሎ አሽዋው ተናደ ባላሰብና ሰዓት ድንገት ተገለጠች ሞት በላያችን ላይ ውቂያኖስን ሆነች ያቺ የኖ መርከብ ግን ከፍ ከፍ ያለች አራራት ላይ ቆመች ድሮ ካልተሰማ በሌሊት ጮቱ ድሮም ለሳቱ ውሃ ነው ቅጣቱ የዶሮውን ጮት በሌሊት የሰሙ በጴጥሮስ ንስሐ ዳግም እየቆሙ ስሉስ ቅዱስ ብለው ያመሰገኑ ሳይወጡ ሳይወርዱ በመርከቡ አጸኑ ለነገስታት ንጉስ ለአማልክት አምላክ ለጌቶችም ጌታ ቅኔ እየተቀኙ የመርከቧን ምስጢር ያመሰጠሩ በዱር በበርሃ በዋሻ ያደሩ ለክብር ለትሩፋት በወንጌል የኖሩ በማርያም መቀነት በቀስተ ደመናው ለምረት ተጠሩ ያባቶችን ድንበር ተክተው የተጠበቁ ቀድመው የተጠሩ ከተጠሩት ሁሉ ከብረው ጸደቁ ሃሌሉያ ሃሌሉያ ያሉ ያሸበሸቡ በዚያች በኖህ መርከብ ወደማያልፈው ክብር ወደቅፉ ገቡ የኖህ ቃል ኪዳኑ ዛሬም የጸናባት መብረቅ ነጎድጓዱ ያላነዋው ወጣት የኢየሱስ ክርስቶስ ጋውና ደሙ የሚፈተትባት የመንግስተ ሰማይ የገነት በርናት ያቺ የኖህ መርከብ ቤተክርስቲያን ናት በውቀት አጎልምሳ ጥበብ አጎናጽፋ ኑ ልጆቼ ብላ ሁሌ የምትጣራ የኖህ መርከብ ተምሳሌት የመልካም ሰው መልካም ስፍራ ጅግ ጥልክ የሆነች የማትመረመር ቤተክርስቲያናት የጥበባት ባህር ጅግ ጥልክ የሆነች የማትመረመር ቤተክርስቲያናት የጥበባት ባህር የመጀመሪያ አመት ዩኒቨርሲቲ ተማሪ መሆን የግቢው ማህበረሰብ ባህል ለመረዳት ግዜ መፍጀቱና ያካባቢው ተጽኖ በራሱ ተማሪዎችን ባይተዋር ያድርጋቸዋል ባልባሌ ነገር ለመወሰድም እድል ይኖራቸዋል ይህን የተረዱት ቀደምት የግቢ ጉባኤ አባላት ወደ ተማሪዎቹ ቀርበው መንፈሳዊ ማዕድ እንዲቋደሱ ጥሪ ያቀርቡላቸዋል። በዚህም የመጡበትን ዓላማ እንዲያሳኩ ከማድረጉም በላይ ኃላፊነትን መወጣት የሚያስችላቸውን ክህሎት በግቢ ጉባኤ አገልግሎት አማካይነት እንዲያገኙ መንገዱን ያመቻቹላቸዋል። ወደ ግቢ ስንገባ እንደሚታወቀው የዩኒቨርሲቲ ማህበረሰብ ራሱን ይቻላል አቀባበል ያደርጋል ከዚያ ቀጥሎ እኛም እንደ ግቢ ጉባኤ የራሳችን አደረጃጀት አድርገን ልጆቻችንን ታዚ ቀደም ሲደረግልን በነበረው እኛም ደግሞ ልጆችን የመቀበል ስነ ስርዓት እናደርጋለን እንግዲህ ምናልባት ይሄን ስናደርግ እንግዲህ እንደሚታወቀው አዲስ አበባ ዩኒቨርሲቲ በቅርብ ቀን የጠራ ወዲያውኑ ጊዜም አጭር ስለነበረ የማህበረሰቡም የዩኒቨርሲቲ ማህበረሰብ በደንብ አላወቀም ነበርና እኛ ግን ቀድመን ቀድመ ዝግጅት አድርገን ነበር ይሄን ታሳቢ በማድረግ ምናልባት ልጆቹ ሲመጡ ማለት አሁን ተዘግቶም ነበር ረፍት ላይ ናቸው አብዛኞቹና ይሄ ከመሆኑ ግን እኛ በግቢ ጉባኤ ያለን ልጆቹ ሲመጡ ቢያንስ ከብዙ ነገር መታደግ እንችላለን አላማውም ያቀባብል ስናደርግ ብዙ አላማዎች አሉት እንደው እንደምሳሌ እንኳን ብንጠቅስ ልጆቹ እንደገቡ ብዙ ጊዜ ለሌባ ለተለያየ ወንብድና ይጋለጣሉ እና ከዚህ ጋር ተያይዞ ዩኒቨርሲቲው ራሱን ይቻለ አደረጃጀት አለው ነገር ግን ከዚህ በስተጀርባ የነሱን ታማኝነት ነው መሰረት በማድረግ አብረንኛም እንደ ዩኒቨርሲቲ ማህበረሰብ አቀባበል አደረግን ይሄን ስናደርግ እንዳልኩትኝ አንደኛው ከወንብድና ከሌቦች ለመታደግ ነው ሁለተኛው አላማው ደግሞ ምናልባትም ተማሪዎቹ በሰነልቦና ለማነጽ ነው እንግዲህ እንደሚታወቀው ከራሳቸው ቤተሰብ ብቻ ተነጥለው ሲመጡ የመጀመሪያቸው ምን ሊሆን ይችላል ይሄና ይህን ስናደርግ በአብዛኛው በስነ ልቦና ይጎዳሉ ሀይባ የሌላቸው በተለይ ከሩቅ ሀገር የሚመጡት እነሱ ትንሽ አስቸጋሪ ሁኔታ ሊሆንባቸው ይችላል ዩኒቨርሲቲ የተለያየ ማህበረሰቦች ነው የሚያስተናግደው በቋንቋም በምንም ተያይዞ ያላዩ ልጆች እነሱ እንዳይደናገሩ ሁለተኛው ዓላማው ነው እነሱን በስነ ልቦና ለማነጽና እንዳይፈሩ ለማድረግ በዋናነት ነው ስናደርግ የነበረውና እንደ ዩኒቨርሲቲ ማህበረሰብ እንደ ግቢ ጉባኤም ነው እንደኛ ስንሰራ የሰነበት ነው
እንደ ዩኒቨርሲቲ ማብራሳብ እነሱን አብረን አግዘን የተወከሉትን ጨምረን ማለት ነው። እንደ ግቢ ጉባኤም ልክ ያን እንደጨረስ በግቢ ጉባኤ ደረጃ ያዘጋጀ ነው ነበር እሱን ስናደርግ አሁን ድረስ ልጆቹ በተለይ ዩኒቨርሲቲ ላይ ፕሌስመንት ሳይኖራቸው ሲቀር የተለያየ ችግር ላይ ሲጋለጡ የኛ ልጆች አዲስ ስላልሆኑ የተሻለ ልምድም ስላላቸው እነሱን ያገዙ እስከ መዝገባ መድረስ ይበንና እንደዚህ ያደረጉ ነው ሌላ ሌላኛው ዓላማው ይሄን ስናየው እንደው ሁሉን አቀፍ የሆነ አቀባበል ነበር እየትም እምነት ይሁን እየትም በህረሰብ ይሁን እኛ ዩኒቨርሲቲውን መሰለን ስናቀርብበት የነበረና ስራት ነው ከዚህ በተጨማሪ ደግሞ ልክ አሁን ማህበራችን ማይበረቁሳን ሲያደርገው እንደነበረው እኛ ያው ቀድመን ልጆቹን ወደ ሌላ እንዳይሄዱ ከተለያየ ነገሮች ለመታደግ እሱን ስናደርግ አቀባበሉን በቤተ ክርስቲያን ደረጃ እንደ ግቢ ጉባኤ አዳራሽተን ማለት ነው ያው ጉባኤ አዘጋጅተን እነሱን ሲመጡ ሲደረግ በነበረው ያቀባበል ስነ ስርዓት አለ የግር ማጠም እንደምታዩት ምናልባት የግር አጣው ስነ ስርዓትም አለው አይታችሁት ከሆነና እሱን ስናደርግ ራሱን የቻለ ቶፊትና ባህል እንዲሁም ደግሞ መጻፍ ቅዱሳዊ የሆነ ስርዓት ልዘን ስለምናደርግና እነዚህም ዓላማዎች ታሳካ ማድረግ የተሰራ ስራ ነው ማለት ግቢ ሲገቡ እኔ የግቢ የ4 ኪሎ የናቹራል ሳይንስ የተማሪዎች መማክርት አባል ነኝ ወይም ቫይስ ፕሬዝዳንት ፖዚሽን ላይ ነኝ ያለሁትና سنቀበል ያው ሁሉንም ተማሪ በተመሳሳይ አይን ነው እኔ ስቀበል የነበረው ሌላ ሃይማኖት በሃይማኖት ደረጃ ብዙ ጊዜ ግራሚ የሚፈጠር ነገር ስላለ ፍሪ ሆነው ሁሉም የየራሳቸው ሪሊጂየስ ተወካይ እንዲያገኙ ማለት መወናበድ እኔ በጣም ከሚገርመኝ ነገር እሺ ፕሮቴስታንት ቸርች ወስደዋቸው የምን ቤተክርስቲያን ነው ምናምን ማርያም ነች ገብርኤል ነው ምናምን ብለው የጠየቁ ልጆች ግቢ ላይ ምናምን እንደዚህ ስትራቸውን ሲነግሩን ብዙ ነገር አለና ያ ነገር ለምን ይደገም ብለን ተወያይተን በቃ ፍሪሊ ሪሊጂየስ ብቻ ትኩረት ያደረገ ነገር መቀበል የሚፈልጉ ልጆችን አመቻችተንላቸዋል አልከለከልንም ፍሪ ሆነው በየሃይማኖታቸው ተቀብሏቸዋል ለግን ግዴታ መምረጥ ሳይሆን ብዙ ተቀባይ ነበር ኦልሞስት 80 አካባቢ ተማሪ ነው ፍሪ ሆኖ እንደልቡ እንዲቀበል እና ግቢያችንም ከሌሎች አዲስ አበባ ዩኒቨርሲቲዎች ብዙ ነው የተቀበለው ዘንድሮ እና ብዙ ደግሞ ኮምፕሊትሊ የኛ ግቢ የክፍለ ሀገር ልጆችን ብቻ ነው የተቀበለው 4 ኪሎ እና አቀባበሉ ደስ ይል ነበር ስልካቸውን ይሰጡ ነበር ሻንጣ ተቀብለን ምናምን ዶርም እናደርሳቸዋለን በቃ በጣም ደስ የሚል ነው እና ከዛ በኋላ ያለው ነገር ወደ ቤተክርስቲያን ለመውሰድ የሚያደርጉት ልጆች የሚያረጉት ጥረት በጣም ደስ ይላል እና በቃ ሁሉንም መራግብር ለማሳወቅ ምናም ስልክ ይሰጣሉ እንቀበላለን እና እነዚህ ነገሮች አሉ። ብዙዎቹ ኦርቶዶክሳውያኖች በእኛ ሪጅስተር ተደርገው ስምና ስልካቸው በእጃችን አለ። ዛሬ ሲመጡ ደግሞ ፍላየር በትነናል 3 ጊዜ ጧት ቀን 9 ሰዓት ካፌ 9 ሰዓት ሊከፈታል ለጾሚዎች እና 11 ሰዓት ተበትኖላቸዋል። ከዛ በተጨማሪ ስልካቸው የተያዘ ልጆች እያንዳንዱ ተደውሎላቸዋል SMS ተልኮላቸዋል ወደዚህ እንዲመጡ ከዛ አልፎ ደግሞ ከካፌ በር አንስቶ ወግቢ በር ላይ እዚ ማርያም ጋር መታጠፊያው ላይና እዚ ግራውንድ ላይ የኛ ሲኒየር ተማሪዎች ቆመው ወደዚህ እንዲመጡ ያው የተቻላቸውን ያደረጉ ነው የቆዩት ከዛ ያለው አቀባበል ይሄን ይመስላል ግቢ ጉባኤያችን የተለያዩ ዝግጅቶችን ያዘጋጃል ከዌልካም ጀምሮ ኮርሶችንም ለህቶች የተባሉ ጉባኤያችን ያዘጋጃል ከበዚህ እህቶቻችን እንዳይታለሉ በሌሎች ሰዎች እንዳይወሰዱብን በዚህ መልኩ እንጠብቃቸዋለን ተማሪዎችን ወደ ኮርስ ለማስገባት ብዙ ጥረቶች እየተደረጉ ነው ስራ አስፈጻሚዎች አሉ እነሱ ልጆች በጣም እየጣሩ ነው ያሉት አሁን ረፍት ሰዓት ነው ግን ብዙዎቹ ስራ አስፈጻሚዎች ያው በዌልካም የተነሳ አልሄዱም ወደ ቤት አልሄዱም አሉ ግቢ ውስጥና አሁን ለዚህ ለዌልካም ነገ ጽዋ አለ ዌልካም ውስጥ ካሙስ ይቀጥላል ስለዚህ እዚህ መራግብ ላይ በየቀኑ ካፌ በር ላይ ስልክ የተቀበልናቸውን እየደወልን የምናገኛቸው በዶርምም ይቀሰቀሳል ስለዚህ የተዞረ ማለት ነው ፍሪ ነው ሆኖ እየተቀሰቀሱ ይመጣሉ ወደዚህ ማለት ነው እና ስለዚህ አሁን አራቱን ቀን ነገ የመቤታችን ጽዋ 4 ኪሎ እዚሁ ቦታ ላይ ስላለ ይቀሰቀሳል ይመጣሉ ማክሰኞ ሮብም ይመጣሉ አሙስም ይመጣሉ ስለዚህ 4 ቀንም እዛ ካፌ በር ላይ ሲቀሰቀስ የተለያየ ቦታ ሲቀሰቀስ ወደዚህ ማምጣት እድል ይሰፋል በዛን ሰዓት ግን አቴንዳንስ አለ ስልካቸው ይያዛል ምናልባት የተሳተ ደግሞ ኮመን ነው አለ የተሳተ እነሱ ይያዛሉ ይደወላቸዋል በርግጠኝነት ቀጣይ ሳምንት ሮብ ጀምሮ ኮርስ ይኖራቸዋል
እና ኮርስ ይመጣሉ እየተደወለ እየተከሰከሰ ስኪለምዱት ኮርስ ቅደስላሴ ሰንበት ትምህርት ቤት ኮርስ አዳራሽ ላይ ተሰጥቶ ወደዛ እንዲሄዱ የኩላችንም የየራሳችንን ጥረት እናደርጋለን እና ያ ነው ስለሱ እንዴት ይከሰከሳሉ ምናም ለሚለው ነገር ቁጭ ብለን 20 ምናምን አባላት ሆነን ቁጭ ብለን ተወያይተናል የራሱን የቻለ መዋቅር አለው ይሄ ከአባቶቻችን የወረስነው ነው እንግዳ ወደ ቤታችን ሲመጣ እግር አጥበን ነው የምንቀበለው አሁን እነዚህ ወንድሞቻችን ለኛ እንግዶቻችን ናቸው እና እግራቸውን አጥበን እንቀበላቸዋለን በግቢ ጉባኤ ቆይታችን የሀገር ፍቅርን እናዳብራለን ሃይማኖታችንን ጠንቅቀን እንድንሄድ ያስችለናል ስለዚህ በዚህ እንግዳው የሚለምናችሁን ሁሉ አድርጉ በዚህ በአንደኛ ነገስት በመራፍ 8 ቁጥር 43 ጀምረን እናገኘው መጽሐፍ አለ ምንድነው የሚለው እንግዳው የሚለምነውን ሁሉ የሚያሻውን ሁሉ አድርጉለት ይላል ይህ መጽሐፋዊ ስርዓታችን ነው ይህን ስናደርግ እንግዲህ እነዚህ ተማሪዎች እንዳልኩ እንግዳዎች ናቸው ለአካባቢው እንግዳዎች ስለሆኑ ይህን ስናደርግ አቀባበል ሲደረግላቸው እነሱ ታሳቢን አድርገው በአለማዊም በመንፈሳዊም እንዲወለብት ነው በአናነት የሚሰራውና አንደኛው የመጀመሪያው ዓላማቸው ሲመጡ ቤተሰቦቻቸው የሚልኩበት ራሱን የቻለ ማለት ይህ በመንፈሳዊ ሳይሆን በአለማዊ ተልኮ ዘው ነው የሚመጡት እንደ ግቢ ጉባኤ ደግሞ ሁለቱንም ማስኬድ የሚቻልበት መንፈሳዊውንም አለማዊውንም አድርገው አጠንክረው እንዲወጡ ነው እና ያለን ብዙ ጊዜ አለማውን ብቻ ዘው የሚሄዱ ሰዎችና መንፈሳዊን ጭምር የሚያደርጉት ለሀገር ያላቸው አስተዋጽኦ ለየት ይላል ይለያያሉ ማለት እዚያ መስቀልና እንዲሁም ደግሞ በመንፈሳዊ በስብና ታንጾ የሚሄዱ ትውልዶች የተለያየ ስርዓት ነው የሚያስተናግዱትና ከዚህ ላይ ስናደርግ በአለማዊ ኮርሶቹን አብረን እንዳልነው ልክ የነበሩ ኮርሶች ይኖራሉ እኛ ተደራሽ ያልሆኑ ኮርሶች ለምሳሌ ትምህርት እስከሚጀምር ድረስ ብዙ ጊዜ ይባክናል እኛ ደግሞ ምን አደርገው ቀድመ ዝግጅት እናደርግና የነበሩ ኮርሶችን አሰባስበናቸውን ቆያለን ኢቭን ሃርድ ኮፒዎቹን እነሱን አሰባስባለን የተቸገሩ ልጆች ይኖራሉና በዛው ዘን ቆይና ያጠናን ያለ ያዙ ልጆችን እሱን ተደራሽ እናደርጋለን ከዚህ በተጨማሪ ደግሞ ኢቭን በሶፍት ኮፒም መምራ እንዴት እንደሚያስተምሩ ስራ ተምርቱ እንዴት እንደሚካሄድ አዲስ ነው እታች የነበረ ኤሌመንተሪ ላይ ነው ወይ ሃይ ስኩል ፕሪ ላይ የነበረውና እዚህ ስንመጣ የምናገኘው ባክግራውንድ የተለየ ነውና ከሱ ጋር ተያይዞ አዌርነሱን ፈጥራለን ለነሱ እንደ ማህበረሰብ ሁኔታ በዚህ ደረጃ ነው መሄድ የምትችሉት ይላል ለነሱ ባለማዊ ቀድመን ስርዓቱ በዚህ ሂደት ነው የሚካሄድ ብለን ኢቭን የዩኒቨርሲቲው ስርዓት ምንን ሲያባር ወይም ደግሞ ሌሎች ስርዓቶችን አጓርለው ቁጣት ላይ እንዳይደርሱ ራሱን የቻለ ድጋፍ ወይም ገለጻ እናደርግላቸዋለን በግቢ ጉባኤው ደግሞ እንዳልነው መንፈሳዊ ስርዓቱን ይዘው የቤተክርስቲያን ስርዓት ያው ቀኖናው ዶግማው የማይቀየር ቢሆንም ግን እዚህ ሲመጡ ደግሞ ትንሽ ቤተሰብ ከቁጥጥር ውጪ ሆነው ወደ ሌላ እንዳይሄዱ በማድረግ በተለይ ብዙ ጊዜ እኛ የምንሰራበት ስርዓት ያለን ምንድነው አድቫይዘር የሚባል እናቆቁመዋለን ለምንድነው ይሄ እናትና አባት የሚል ስያሜ ነው የሚይዝ ወክሎ እናትም አባትም ብሎ በእህቶችም አንድ በወንድሞችም አንድ እናደርግና እነዚህ ልጆች ሰዓታቸውን በአግባቡ እንዲጠቀሙ ባለማዊ ትምህርታቸው ደግሞ ምን ላይ እንደደረሱ ክትትል የሚያስፈልጋቸው አሉ በቤተሰብ ደረጃ ክትትል ሲደረግላቸው የነበሩ እዚህ ሲመጡ ደግሞ ከዚያ ውጪ ሲሆኑ አልባሌ ቦታ ላይ እንዳይሄዱ አላማቸውን አሳክተው እንዲያልፉ ይፈልጋልና ግቢ ጉባኤ ይሄን ሁሉ ታሳቢ አድርጎ ነው እየሰራ የሚገኘው ግቢ ጉባኤ ማለት በጣም በዚህ ባጭር ጊዜ ምናምን ተወርቶም ያልቀ አይነት ነገር አይደለም እኔ ካለኝ ሂስትሪ ብነግርህ ከታች ፋሚሊ ጋር ያለው በየት አንድ ቀን ነው ቅዳሴ እየማቀ አንድ ቀን ብቻ ማለት ነው እሱንም ክርስትና ሆኖ እዛ እግረ መንገዴን ስለወድኩኝ አላቅም ጠዋት እሁድ ጠዋት ነው እና ጣንባበር ጊዮርጊስ ቤተክርስቲያን ነው እዛ አንድ ቀን አስቀድሼ የማቀ ሙሉ ውስጥ ገብቼ ቤተክርስቲያን ቅዳሴ ነው ከዛ ውጭ ቅዳሴ እንኳን አላቅም ሌላውን ትተው ኮርስ ሰንበት ትምህርት ቤት ምናምን ነገር የለም እና ፍሬሽ ያለው ማቀባበል ላይ ብዙም ያው ከዛ ያለ ባክግራውንድ ብዙም አይደለም ቤተሰብ ነው አዲስ አበባ ውስጥ የቆየሁትና ያ ነገር ከኔ ህይወት እንኳን ብነግረ ብዙ ነገር አሳጥቶኛልና ግቢ ከገባው በኋላ ግን ከኮሮና መልስ ነው ግቢ ጉባኤ ጆን ያደረኩት 2012 ነው ወደ ግቢ የመጣሁት ከኮሮና መልስ ግን ግቢ ጉባኤ ገባው አንዳንድ መራግብሮችን መሳተፍ ጀመርኩና ከዛ ነው ብዙም ሳልቆይ ወደ ስራ አስፈጻሚነት የተቀላቀልኩ ባጭር ጊዜ ብዙ ለውጥ አለ እንግዲህ ከዜሮ ተነስተን ለስራ አስፈጻሚ መታጨት ማለት ማብረቅ ብቻ አንድ ስራ አስፈጻሚ ሲመርጥ ምን ያክል ፕሮሰስ እንዳለ ታውቃለህና በጣም ፈጥኖ ወደ አገልግሎት ያስገባል ግቢ ጉባኤ በጣም ፍቅር አለና ቤተሰብ አለ ለአዲስ ተማሪ ቤተሰብ ይሰጣል
እኔ እንደ አዲስ ቆጥረው እናት አባት ብለው ከሲኒየር ተማሪዎች ሰጡና እነሱ በጣም በቃ እነተኛ እናትና አባት ያክል ነው የሚያቀርቡ ነገር ያለው ነገር ኦፕሊ መሆን ያለባቸው ነገር ሁሉ ኦፕን ነው የሚያወሩኝ ደስ ይላል ከዛ በፊት የነበረኝ ሁለት ሶስት የዶርም ጓደኞች እነሱ አለማየትን እናስተላልፍበት ብቻ ነው ብዙም በቃ የግቢው ማህበረሰብ ለኔ ዝግ ነው በቃ የሆነ ሰው ብቻ አለ አንድ መንገድ ስለሆነ መከተለው መቼም አለማይ ለሞን ትንሽ ሰው በቂ ነው ከበዛ 10 ሰው ግን መንፈሳዊነት ስትል እንደዚህ ባጭሩ ጥብብ የምታረጉ ነገር አለ በጣም መስፋት አለበት በቃ ዋይድ ነው እና ጉዞ ምናምን ሲሳተፍ አልፎ አምደ ሃይማኖት ግቢ ገብርኤል ሰንበት ትምህርት ቤት ምናምን እነዚህ ሲያሳተፉ በቃ ብዙ ደስ የሚሉ ነገሮች መጀመሪያ ከመንፈሳዊ ህይወት ቀድሞ ምንድነው የሳበኝ የነበረው ከጓደኞች ጋር ያላቸው ሪሌሽን በቃ ያስደስታል ስፍርሳቸው ያላቸው ፍቅር ምናምን ተማሪዎቹ ደስ ይላል እና ያ ነገር ወደ ግቢ ጉባኤ እንድገባ አድርጎኛል ቤተሰብ በቃ እነተኛ ቤተሰብ እነት ለመናገር በዓል ሲሆን እንኳን አመኛ እዚህ ቤተሰብ ያለ ምናምን ሄድ እየቻልኩኝ በቃ መቅረት ጀምረለ አሁን የዘንድሮ ገና ብታይ አምና ፋሲካ ላይ ቀርቻለሁ ከዛ ፊት ታሪክ ፈጠር ምክንያቱም ከኔ ጋር ተመሳስሎ የሚሆን በቃ እነተኛ ቤተሰብን አግኝቻለሁ ግቢ ጉባኤ ውስጥ ሴቶች እህቶቻችን ወደ ግቢ ሲገቡ በመጀመሪያ ከምን በፊት ወደ ግቢ ጉባኤ ቢመጡ ለኔም እንደ መልእክት ማስተላልፈው ነው ምክንያቱም አንደኛ ወደ ዓለማዊ ተስበው ተታለው ክብራቸውን ማያጡ ወደ ግቢ ጉባኤ ሲቀርቡ የተሻለ ማንነትን ይዘው ይወጣሉ በዓለማዊ ህይወታቸውም የተሻለ ነገር በመሪነት ከሆነ እንዴት አድርገን መምራት እንደምንችል የተለያዩ ነገሮችን ለዓለማዊ ህይወታችን ያግዘናል ስለዚህ ሁሉም ወደ ግቢ ጉባኤ ቢቀርብና እዛ አገልግሎት ቢሳተፍ ደስ ይለኛል በግቢ ጉባኤ የሚሰጡ ፕሮግራሞች አሉ ከዌልካም ጀምሮ ከዛ በኋላ የአብነት ትምህርት ለወንድሞችም ለእህቶችም አለ ከዛ በኋላ በተከታታይ ኮርሶች አሉ እስከ ተመርቀው እስኪወጡ ባለው ድረስ እነዚህ ናቸው አሉ ወደዚህ ያልመጡ እህት ወንድሞቻችን አንዳንዶቹ እድሉን አለማግኘት ሊሆን ይችላል ወይም አለማወቅም ሊሆን ይችላል በግቢ ጉባኤ የሚዘጋጁ የራሳቸው ፕሮግራሞች ይኖራሉ እነሱን ጠይቁ ገና ግቢ ሲገቡ ጠይቁ ገና ወደ ግቢ እንደገቡ ይሄን ጠይቁ ቶሎ ቢሳተፉ አንደኛ ከብቻኝነት ህይወት ይወጣሉ ሁለተኛ ከአታላይ ሰዎች ወይም ከሚያታልሏቸው ሰዎች ይጠበቃሉ ራሳቸውን ይጠብቃሉ በዋናነት ደግሞ የቤተክርስቲያን ድምጽ ምን እንደሆነ ይለዩበታል በሌሎች ሰዎች ተታለው አይሄዱ እና በተቻላቸው አቅም ወደ ግቢ ጉባኤ ቢመጡ ነው የኔ መልእክት አዲስ ተማሪዎች በደንብ ስሙኝ ለእናንተ ብቻ የተጻፈ ነው ሁሌም ፍረሽ ሁኑ ያኔ አንደኛ አመት ስመጣ ከግቢ በአመት የሚበልጠኝ ግን ተንኮላሳቢ ፍረሽ ብሎ ጠራኝ አሽሟጦና ስቆ እሱ በሱ ቀመር ስለራሱ ልቆ በጣም አሳስቦኝ ያኔ መሰደቤ ኋላ ላይ ግን ገባኝ መረጃ ሰብስቤ ፍረሽ በከተማ ፍረሽ በክፍለ ሀገር ንጹህ ጠፍንጀራ ጀሶ የሌለበት ያበሻላም ቅቤ ሙዚ ያልጨመሩበት ነጭ ማር ወለላ ሱካር ያልገባበት አንድም ንጹህ ወንዝ ያጣፋጭ ኩሬ ወተትና ስጋ አትክልት ፍራፍሬ መሆኑን ተረደው መረጃ ጠይቄ ፍረሽ በመሆኔ እንዲያልቀር ተንቄ ፍረሽ በከተማ ፍረሽ ውሃ ማለ ሲጠጡት ተስማሚ ፍረሽ ጁስም ማለ ጥዑሙ ገራሚ ብዙ ፍረሽ አለ ተወዳጅ በአይነቱ አንቱታን ያፈራ በመልካምነቱ እናስ ያ ተማሪ ያኔ የሳቀብኝ ፍረሽ ፍሬው ብሎ የተሳለቀብኝ የተለየ ባህሪ በእውነት ምን አየብኝ ብዬ ጠየቅኩና ራሴን በራሴ በልቤ መዝገብ ላይ ያንን ሰው ከስሸ ፍረሽ ከሰው አንጻር ትርጉሙን ልረዳ ልጠይቅ ተጓዙ ከሊቀውንት ጓዳ እናም በጠዋቱ አንድ አባት አግኝቼ ይሄን ቃል ጠየቅኩት ካንደበት ያወጥች ጥበብ ከሰለሞን ምስጢርን ከነዝራ የተማሩ አባቴ በጣም ደስ ያላቸው በፍረሽነቴ ይሄን ምላሽ ሰጡኝ ጠጋኝ ለህይወቴ ፍረሽ የኔ ልጅ
فرش مالت نسو خاطئات يالنكاكو ينفاك اتمر توستون يالاوكو يالمر كسر شو قبتو يالاوكو عندي توان خيمانوت أستبقو يالا بناروس تمرت زاري يالتالل كان لوك ايانوس كديت يالتمار زر كم يامل كتاف مرز يالتك أبلا عندي مكدونويس بلبو يالقبا عندي ناتناتوس لمنتو يانبا لجي فراشيه سونو يالا تتبقو كدي لست يالقبا كمنجدو لكو لكن دينك إرلوس لسلامنات يقوم نستروسن خونو بمنات يالديكما كاكدس تارسيما تغادلو نياتناج لكن دين فيبن ونجيل ياسراجج نبييت دوران بمنات يمسلج امان انيان يليج يتشسيت فرشناج فسوم معنى النتون مجم يميلوود بزموت صور موتو يمي هيدو ديديد ياتشم بمنزرگيت راسوان يماشد كميسوان بسوري نگه يماتلوود سرقنا منگستون هولگزي يشاته ببليچ لچ عالم مرزي على شدته ببيتا كريستيان باباتو يسرياله بطرفات سقا هولم يتاقله يسو الله سيفتور باتيات ياركسو يكزيابير مرتقا يسو فرشنو بلو ملسو لين اني تالاك أباد يكزيابير قالن بزو امان ديبت بمساك عنبو تدسيشة عزنو يالمن كنتونت كاباتي تمارو ياني بساك بني بتفو وندمي بزو تبساجو كانينا كزاسو كانينا كزاسو زاري تمارو زند مچا من داتل لكو يشين تبا منجد ببابلون هاتيات بتغنيوك عمقا بنالو تار كديت سرسو منفكنا رابو يانو بلوكو سبنگاز فسوم اندان لك كأرتودوكس تارز لما ننتاچن مچم فرشونو لما ننتاچو مچم فرشونو بميت افو مبرات اندات تتاللو انسساوي باهري بلبسه چالم ملاكوي باهري ياشان المالم لم لكن دي ناتابات لكن دي ناتابات اندي دي قو عرسوات دير لكن دي ناتابات اندي دي قو عرسوات دير توفيتن تبك ان سون سو بماكبر بونو ندرس الله لزج تالاك اگر تاما لجج اگر تاما لجج اگر تاما لج ارتودوكس باراتو ماكت اج عبستو باتي ميكس هليم تقر لبسا تفلق لجواس ماقوان النولك او بفرش من النت عريا بمدرق ياباتو چنهيوت لمي ارتودوكس تابك اندت قومو لهاي مانو تاچو هليم فرش هنو لهاي مانو تاچو هليم فرش هنو ينكوان دنامت تاچو اقبابل يفتروا باتشو سميت ليو مونو نيتنا قروت تساطا في تماريوش ينن ترسمتو يالمتو بركاتا ارتودوكسوين تماريوش ينورا لنم يه يجبي قبا ايهوت بيتا كريستيان يمتفلقون عينت ليجهونن لما كينيت يمن نكررات بات بمونو الدلون لنتك امباتي كبال لنا لتك الاكالو يكبال سيلوم ملك تاچون يستلال فالوم بتام دسيلال مجمريام ايهنن لماغنيت بتام سغواغوا نبر مالت اندزي اينت بتالي تلك كتماله يتلشال اغلغلوت لماغنيت كن لك اندسماوني امچلال مسلنيم نبر مالت ود 10 تاكل منامن ديسموت راتال بلال منام نا چيجي سلامطاو اغزابير سلال تشالين እግዚአብሔር ይመስገን በጣም አመሰግናለሁ አቀባበላቸው ከዚህ በፊትም እኛ እንደዚህ አይነት ፊቼ ከፊቼ ሰላሊን መጣውት ፊቼ ሰላሊ ቅድመ ግቢ ጉባኤ ተብሎ እግር አጥበው ነው የሚቀበሉትና ሲታጠብም ሆነ በማጠብም በመታጠብም አልነበርኩበትም ግን መስክርነት ሲሰጡ ምን አይነት ስሜት ይስማል በዚህ በግር በመታጠብ ግራይ ገበይ ነው በማለት ጥያቄ ነበር አሁን ግን ደስ ይላል እነሱም የሚያስቀር ነገር ነው የሚያመጣም ነገር ነው ሁላችሁም ወደ እግዚአብሔር በመምጣት ይተረፋል እንጂ ምንም አይቀር ስለዚህ መምጣቱ የተሻለ ነው ሁላሉ እሺ ሃና አማራ ባላልሎኝ ከአንጾኪያ መኮይን የመጣሁት እና ለመጀመሪያ ጊዜ ነው እንደዚህ አይነት ፕሮግራም ላይ ተሳተፍ
ጥሪ የተደረገልን ደግሞ ከኛ በላይ ባሉት ጓደኞቻችን ነበር ዶርም ድረስ መጣው ቀስቀሳው እንደውም በጣም ትግስታቸውን ያደነቀን ነበር እኛ ሸልተኞች ነበርን ወደ ሌላ ቦታ ምን ይድበት ነበርና ሰዓቱን በጣም ያራዘምንባቸው ነበር ከዛ ዶርም ድረስ መጣው ጣብቀውን ቦታውን አናቀውም ነበር እዚህ ድረስ ራሳቸው መርተው ነው ያመጡንና እንደዚህ ደግሞ አይቻላቅም እስካሁን ድረስ ይሁ ነገዳም ውስጥ እጂ ነበርና እንደዚህ አቀባበል አይቻሉኝ ግር ታጥቦ ግን እንደዚህ አይነት ፕሮግራሞች ተሳትፈ ያላቅም ነበር ለመጀመሪያ ጊዜ ነው እንደዚህ ግር ታጥቦ ከኛ ከፍ ያሉ ታላላቆቻችን ሆኖኛን ዝቅ ብለው እንደዚህ አጥቦ እኔ ያጋጥመኝ አቅምና በጣም ደስተኛ ነኝ በጣም ደስ ይላል አዎ እንግዲህ ወደ እግዚአብሔር ስንመጣ እሱ ጠርቶን ነው ለያንዳንዱ ፍቃድ ደግሞ እሱ ለጠራን ነገር እኛ ደግሞ እሺ ማለት አለብን እንግዲህ እሱ ጠርቶናል ሁላችንንም ጠርቶናልና እንደሰው በሰው አቅም ደግሞ ትንሽ ቆራጥነት በማሳየት መምጣት አለብንና በቤቱ መጽናት እስከመጨረሻው ስትንፋስ ድረስ የተሻለ ይሆናል ለሰው ህይወት ማለት ነው አዎ ከዚህ በኋላ በቃ ያለንን ከትምርታችን ጋር ታይሞቹን ያመቻቸን ለመሳተፍ በቃ ከኛ የሚፈልገው ነው ማንኛውንም ነገር ለማድረግ ጓደኞቻችንም ሌሎች አሉ ያልመጡ እነሱንም በቻልነው አቅም እንደኛ እነሱ እንዳመጡን ይዘን ለመምጣትና በሚቀጥለው አመትኛም ደግሞ ሁለተኛ አመቶች ስለምንሆን እንደዚህ ለመቀበል እናስባልን ከፈጣሪ ጋር እሱ ያሳካልናል ሁሌ ወደ እግዚአብሔር በመምጣት ምንም የሚከሰርበት ነገር የለም ማለት የሚጎል በተለይ የተማሪ ትልቁ ችግር ሰዓት ነው ግን የተረፈውን ሰዓት የበለጠ እንዲባረክልን ያለን ሰዓት ትንሽ ብንሰጥ ጥሩ ነው ላለውና ወጣቶች ደግሞ በተለይ ኦርቶዶክሳውያን ወጣቶች ከሚታይብን ቸልተኝነት ትንሽ ወጣ ብለን ትክክለኛውን መንገድ ለመያዝ ቆረጥ ብንሆን የተሻለ ይመስለኛል እና ነው ወደ እግዚአብሔር በመምጣት ምንም ነገር አይጎልም እሱን ደግሞ ብዙዎቻችን በህይወታችን ከኛ በፊት በነበሩትም አይተናል ወደ እግዚአብሔር ነው ምክንያቱም ወደ ቤቱ ያ መንገድ ነው በቃ አንድ መንገድ ነው ያለው አንድ ጌታ ብቻ ነው ያለው በዛ መንገድ ነው መምጣት የሚቻለው ይሄ መንገዱ ነው በቃ ከዚህ ውጪ ምንም አይነት መንገድ ስለሌለ ቀረብ በማለት ነው ምንም የሚዘነን ነገር ማሸነፍ ግዴታችን ነው ማለት ነው ወጣቱ በርግጥ ከጊዜ ጋር እናገናኛለን እኔን ጨምሮ ጊዜ የሆነ ቤተክርስቲያን የሆነ ፕሮግራም ስንጠራ ጊዜያችንን ሻማብናል ብለን ስለምናስብ ቸልተኞች ነን በጣም እዚህ ጋር ራሳችን ላይ እኔም ሁላችንም ማስተካከል ያለብን ነገር ነውና ለሁሉም ደግሞ ፕሮግራም ካወጣንበት ሁሉንም ነገር ማድረግ እንችላለን እና ሁላችንም ወጣቶች ከተሰባሰብን ሁላችንም አንድ አይነት ሐሳብ ካለን ብዙ ነገሮችን መስራት እንችላለንና ደሞ ተሰጦ ያላቸው ብዙ ወጣቶች አሉ ኢቭን አሁን በተማሪዎች ያለን ሃይ ስኩል ያለን በጣም የስዕል ችሎታ ያላቸው ልጆች ነበሩ ግጥም መግጠም የሚችሉ ተወና የሚችሉ ነበሩና አሁንም ይሄ እድል አለ እዚህ ማህበረ ቅዱሳን ሳይቸው እዚህ የግጥም ዝግጅት አለ አሁን ፕሮግራሙን ለራሱ ያየሁት ነበር እና እንደዚህ አይነት ስጦታ ካለንም እዚህ ማቅረብ እድሉ በጣም ሰፊ ስለሆነ በዚሁ ማሳደግ እንችላለንና በጣም አሪፍ አጋጣሚ ነው ፈጣሪ መጨረሻችንን ያሳምረው ነው ማለት አሁን ላይ ነገሮች አስተማማኝ ባልሆኑበት በዚህ ወቅት የግቢ ጉባኤ አገልግሎት ላይ መታደም ተማሪዎች ከብዙ ነገር እንዲጠበቁ ያስችላቸዋል ለዚህም ልዩ ልዩ መሰናዶች ተሰናድቶ ይጠብቃቸዋል እንግዲህ በዋናነት አሁን በዚህ የሶስቱንም ኪሎዎች አቀባበል ነው የምናደርገው የ6 ኪሎ የ5 ኪሎ እና የ4 ኪሎ ግቢ ጉባኤት ነው አቀባበል እያደረግን ያለ ነው እንግዲህ ተከታታይ አቀባበሎች ይኖራሉ አሁን ከዋናው ማከለም በወረደልን መመሪያ መሰረት አሁን እኛ አንድ አቀባበል ካደረግነ በኋላ የተለያየ ርዕሰ ጉዳዮችን በመጠቀም አቀባበሎቹ ይቀጥላሉ መደበኛውን ኮርስ እስከሚጀምሩ ድረስ አሁን የዛሬው ቤተክርስቲያን ነው ቤተክርስቲያንህን ወቅ የሚል ነው እየተሰጠ ያለው በቀጣይ ደግሞ ዘመኑን ዋጁት በሚል ርዕሰ ጉዳይ አጠቃላይ አሁን የቤተክርስቲያን ወቅታዊ ጉዳዩን ባካተተ መልኩ ይሰጣል የሶስተኛው ርዕስ የተሰጠህን አደራ ጠብቅ በሚል ተከታታይ መርሃ ግብሮችን እናካሄዳለን ማለት ነው እንግዲህ እነዚህ መርሃ ግብሮች ተከታታይ መርሃ ግብሮችን እንደ ማዕከል ወይም እንደ ወረዳ ማዕከል ካካሄድን በኋላ ደግሞ በየግቢያቸው የተለያዩ መርሃ ግብሮች አሉ የአንድነት መርሃ ግብሮች አሉ የጽዋ መርሃ ግብሮች አሉ የባች መርሃ ግብሮች አሉ ከዛም አርፎ ተርፎ ደግሞ ያው በቤተሰብ መዋቅር ይዟቸዋል ልጆችን ማለት ነው ሲኒየሮች አሉ እናትና አባት አለ አያት አለ ቅድመ አያት አለ በዛ መሰረት በአካዳሚክ ትምህርታቸውም በመንፈሳዊ ትምህርታቸውም እንዲጠነክሩ ከሲኒየሮቹ ጋር ያገናኙ
አገልግሎታቸው እንዲያጠናክሩ የሚደረግበት ሁኔታ ነው ያለ በቀጣይ እንግዲህ አሁን ላይ ያለው ተማሪ ማለት በቃ ወደ ቤተ ክርስቲያን በተለይ ማብረቅ ድሳን ሲባል ጆይን ለማድረግ በጣም በቃ ሰስፔክት ሆኖ ሬዲዮኑ እየጠበቀ ነው በጣም ዝግጁ ነው እና ማብረቅ ድሳን ብትለው በዚህ ሰዓት እና ማብረቅ ድሳን እንደዚህ ጆይን አድርግ ቢጓይ ብትለው ማንም ሬዲዮ ስለዚህ ነባር ሲኒየር ተማሪዎች ስራ አስፈጻሚዎች በቃ በጣም በዚህ ሰዓት መጠንከር ይገባቸዋል ምክንያቱም ያለው ወቅታዊ ሁኔታ በጣም ብዙ ደስ የማይሉ ነገሮች አሉ ያ ነገር ደግሞ ሳይኮሎጂካሊ ጭንቀት ውስጥ ነው የከተተው የተሰባውን እውነት ወደ አዲስ አበባ እዚህ 4 ኪሎ 5 ኪሎ ላከ ሲባል ምንም ልቡ ያረፈ አይደለም እና ያ ነገር ተጽዕኖ ስላለ ሳይኮሎጂካሊ የፈጠረው ነገር አለና ወደ ግቢ ጉባኤ ነው ይባል ያናክል በቃ ማለት ብቻ ነው የሚጠበቅብኝ እንጂ ብዙ መስዋዕትነት መክፈል አይጠበቅብኝ የሆነ ጊዜ ላይ በጣም ጭቅጭቃ ጉትጉታ ምናምን ራሱ የማይመጥበት ሲቹዌሽን አለ ያ ሲቹዌሽን ግን አሁን የለም እነት በጣም ሬዲ ናቸው እኔ ካፌ በር ላይም እየቀሰቀስኩ ነበር እያያቸው ነበር አንድ ያየኝ ኦርቶዶክሳን ለሁለተኛው ጊዜ ሰላም ብሎ የሚያልፍ በጣም ያው 4 ኪሎ ሲባል አብዛኛው ከሌሎች ግቢ አንጻር በጣም ፍቅር ያለው ግቢ ነው ደስ የሚል ነው በማንኛውም ማለት ነው እንኳን አይደለም ተመሳሳይነት ውስጥና በዚህ ሲቹዌሽን ሆነ ማንኛውም ተማሪ አንዴ ካየ ሁለተኛ ሰላም የማለት እድሉ የሰፋ ነው አሁን ደግሞ ከዛ ይበልጣል ከምጠብቀው በላይና ለሌላም ግቢ ለማንኛውም ቢሆን ግቢ ጉባኤ በቃ በአመራር ደረጃ ያሉት ስራ አስፈጻሚ ክፍላት አላ እነሱ በቃ ጠንክረው እንዲሰሩ መልእክት ማስተላለፍ ፈልጋለሁ ነው ማለት አመሰግናለሁ በግቢ ጉባኤ አገልግሎት ውስጥ ሊያጋጥሙ የሚችሉ ተግዳሮቶች አሉ በተለይ ቋንቋን ማዕከል ያደረገ ስውር ሴራ ከፈተናዎቹ መካከል ዋነኛው ሊሆን እንደሚችል ስጋታቸው የገለጹት አስተባባሪው ለዚህም መፍትሄ ማበጀትና የሚፈጠረውን ሁሉ በኃላፊነት መወጣት የሁሉም ግዴታ ነው ይላሉ። እንግዲህ ተግዳሮቶቹ በጣም ብዙ ናቸው። በተለይ አሁን ካለው የሀገራችን የቤተክርስቲያናችን ነባራዊ ሁኔታ አንጻር እንግዲህ ቋንቋ አንደኛው ችግር ይሆናል ብለን ነው የምናስበው። ለምን አሁን በየአካባቢው ከመናየው ከሃይማኖታችን ይልቅ ቋንቋ እየበለጠ ለቋንቋ ቅድሚያ ትኩረት እየተሰጠበት ያለበት ሁኔታ ነው ያለና ምናልባት አንዱ ችግር አንዱ እሱ ይሆናል። ከዛ በተጨማሪ አሁን ባለው ሁኔታ የመናፍቃን እንቅስቃሴም በየዩኒቨርሲቲው እየሰፋ ያመጣበት ሁኔታ ነው ያለ። ይሄም አንዱ ተግዳሮት ይሆናል ብለን ነው እናስበው። ሌላው አስተዳደራዊ ጉዳዮች ምናልባት ከዚህ ከተማሪዎች የአካዳሚክ ስኬጁል ጋር ተያይዞ መንፈሳዊ ትምህርታቸውን አጣጥመው ለመሄድ እነዚህ እንደ ችግር ይሆናሉ ተብለው ነው ታሳቢ የሚደረጉት። በኦርቶዶክሳዊ መነጽር ራሳችንን ማየት ወደሚያስችለን የግቢ ጉባኤ አገልግሎት በመምጣት ራሳችንን እንቅረጽ መልእክታቸው ነው። እሺ ወደ ግቢ ጉባኤያችን ወይም ወደ ቤተክርስቲያን ሲቀርቡ ትክክለኛውን ድምጽ መለየት ይችላሉ። ከሌሎች ተመሳሳይ ሆነው እነሱን ከመያታሏቸው ነገሮች የተሻለ ነገር ማለት በቃ ትክክለኛው እነታውን ያገኛሉ። ሌሎች የሚሏቸው ነገሮች ሊታለሉ አይችሉም። ስለዚህ ወደ ቤተክርስቲያን ሁሉም ሰው በተለይ ዩኒቨርሲቲ ተማሪ ይሄ ህይወት ግቢ ላይ ስንቆይ ብቻ ነው የሚኖረን ግቢ ጉባኤ የሚባለው ማለት ነውና ባለን ሰዓት ግቢ ውስጥ ባለንበት ሰዓት አገልግለን የግቢ ጉባኤ ፍቅሩን እንረዳ እንወቀው። አመሰግናለሁ። ሁሉም ነገር ተውፊታዊ ነው መጽሐፋዊ ነው እንዲሁም ደግሞ በማህበር ያለው በባህልም ያለው ነገር ተያያዥ ነውና ይህን ስናደር እንግዲህ መጽሐፍም ተፋቀሩ በበይናቲክሙ እርስ በርሳችሁ ተዋደዱ የሚል ስርዓት አለው። እኛ ደግሞ ይህን ስናደር ልክያን ቶፊት መጻፋዊ ስራ ተከተለን የምናደርገው ከመሆኑ የተነሳ እኔ ስመጣ ለምሳሌ በፊትም ሰማለሁኝና በቃ ጉጉቱ ነበረኝ። በተለይ ዓለማዊ ትምርቱን እዚያም ያለው አውቃለሁና ይሄ ደግሞ በጣም ስራቱ የተለየ ያቀባበል ሁኔታው በቤተክርስቲያን አለው ስራቱ ጥሩ ከመሆኑ የተነሳ ያን በጉጉት ተጠብቀው የነበረ ነው። መጥቼም ከምጠብቀው በላይ ያገኘሁበት ሁኔታ አለና ይህን ስናደርግ ምናልባትም እዚህ ሲመጡ ማህበረሰቡ እኔ በአንድ ማህበረሰብ ተሸፍኜ ኖርኩትኝ እዚህ ስመጣ ግን ትንሿ ኢትዮጵያ የምትባል ዩኒቨርሲቲን ስናገኝ የተለየ ድል የሚፈጥርልን ምንድነው አንደኛ አደረጃጀታችን ወይም ደግሞ ከሌላ ሰው ጋር ያለን ግንኙነት በጣም እንዲጠነክርና ኢቭን ቋንቋዎችን እንኳን እስከመልመድ ድረስ እኛ ሌላ ቋንቋን ስንሰማ በፊት እኔ የክፍለ ሀገር ልጅ ነኝና እዚያ ስንሰማ የነበረውና እዚህ መጥተን ቋንቋውን ስንጠቀምበት ያለ ነገር በጣም ይለያያል። እና ከዚህ ጋር ተያይዞ አንደኛ ለሀገር ያላቸው አስተዋጽኦ ሁሉም በህብረት መስራት እንዳለበትና በመጀመሪያ እኔ ሲቀበሉኝ የነበሩ ጓደኞቼ
እኛ በመነጠረው ቋንቋ ብሄር በመነለው ማለት ነው ሌላ ቋንቋ ተናጋሪዎች ናቸው በፊት ሲቀበሉኝ ያን ጊዜ ጀምሮ ግን እኔ በቃ ውስጤ ላይ የነሱ ፍቅር ነው ያደረብኝ ስለዚህ እዚያ የነበረኝ የነበረኝ ስርዓት ወይም ደግሞ ስባረው የነበረው ነገርና እዚህ መጥቼ ያገኘሁት ነገር የተለየ በመሆኑ እኔ ለነሱ ፍቅር እንዲኖረኝና ወነተም ይችን አንድ ኢትዮጵያን ሁሉም ማህበረሰብ ባንድ ሆኖ ማሳደግ እንደሚችልና ለዩኒቨርሲቲው በተለይ ፍቅርን የሚያላብስ ከዚህ በተጨማሪ ደግሞ ኤክስፒሪያንስም እዞም ይሄዱበት የተለያየ ማህበረሰብ እንደመሆኑ መጠን እያንዳንዳችን ነገ እንኳን ኃላፊነት ቦታ ላይ ብንቀመጥ ሰው እንዴት ማስተናገድ እንደምንችልና ኮች አድርገን መያዝ እንደምንችል የተማርንበት ነው ዓለማዊው ብቻ ዓለማዊው ቢሉ በትምርት በቲዮሪ ደረጃ ያለው ብቻ ለሰው ልጅ በቂ አይሆንም ነገር ግን አሁን ላይ سنመለከተውኛ በተግባር ነው ስራቶቹን እየተማርንም እያስተማርንም ያለው ግቢ ጉባኤት ያው ለሀገርም ለቤተ ክርስቲያንም አለይታ ናቸው እንግዲህ ነገ በሀገሪቷ የተለያዩ መዋቅሮች በቤተ ክርስቲያኗ የተለያዩ መዋቅሮች ገብተው የሚያገለግሉ ወጣቶች ናቸው እንግዲህ ወጣት ቤተ ክርስቲያን መቀየር የሚችል ነውና ይሄ ግቢ ጉባኤ ለግቢ ጉባኤ አገልግሎት ክፍል ብቻ የሚሰጥ ሳይሆን ሁሉም አካላት ባለድርሻ አካላትን ሰንበት ትምህርት ቤቶችን ጨምሮ ለግቢ ጉባኤ ተገቢው ድጋፍና ትብብር ሊደረግ ይገባል የሚል አስተያየት ነው ያለኝ። ክቡራን ተመልካቾቻችን የዛሬው ዝግጅታችን በዚህ አጠናቀናል። ሳምንት በሌላ ዝግጅት እንገናኛለን። ቸር ያቆየን።